ሰላም፣ እንዳላስጠበቅኩሽ ተስፋ አደርጋለሁ። ምን እያደረግሽ ነው? አሁን አዲስ ስራ እየፈለግኩኝ ነው። ከአንተ ጋር አንድ ቦታ ላይ መስራት ምንም ትርጉም የለውም ምርት። ግንኙነታችንን አምነህ ከኔ ጋር መቀጠልና ከባልደረባህ ኦይኩ ጀርባ ሆነህ ስትሳሳትና ስኬታማ ስትሆን አብረሃት መሆን ትችላለህ። የእኔ ፍቅር፣ እንደዛ አታድርጊ። ትንሽ እንድትታገሽኝ ይፈልጋለሁ። ለእናቴ ሁሉን ነገር እነግራታለሁ። አታስቢ። በል እንግዲያውስ ንገራት። እኔና ኦይኮ ግንኙነት አለን ብለን ንገራት። ሄሎ። አቤት እማዬ። አይ አሁን ከጓደኛዬ ጋር ነው። ጓደኛ? እሺ ጥሩ። እሺ በቅርቡ እመለሳለሁ። እሺ። ኦይኮ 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 ኦይኮ፣ እባክሽ እንደሱ አታድርጊ። ምርት በቅርቡ እዚህ ይመጣል። ሰዎች፣ በዚህ ሳምንት መጨረሻ ላይ የሙስጠፋ ሞት ዓመት ነው። ሁሉም ሰው በዚህ መሰረት ስራውን ማስተካከል አለበት። የሆነ ጭስ ከሆነ ቦታ እየመጣ ነው። እሱ ከዛኛው ህንፃ የሚመጣ መሰለኝ። አክስቴ አክስቴ፣ ደህና ነሽ አክስቴ? ሱዛን አክስቴ፣ ምንድን ነው ሱዛን? እስኪ ቶሎ ብለሽ ሽቶ ይዘሽ። እሺ አመጣለሁ። ቶሎ በይ ሩጪ። ላይላ እንዴት ነሽ? ደህና ነሽ ላይላ? ንቄ፣ ደህና ነሽ? እየሰማሽ ነው? እየሰማሽ ነው አይደል? ልጅ ደህና ነሽ? ላይላ ደህና ነሽ? ላይላ፣ በፈጣሪ ስም ከየት ጋር ነው የሚያቃጥለው? አዝናለሁ አቶ ፋሂም፣ አዲሱ አትክልተኛ ነው። አትክልት ቦታውን በሚያጸዳበት ሰዓት ቁጥቋጦን አንድዶት ነው። በጣም ይቅርታ፣ አሁን ከቁጥጥር ውጭ ሆኖ። አልገባኝም፣ ይሄ ምን አይነት የማይረባ ነገር ነው? ማን ነው እንደዚህ እንዲያደርግ ያዘዘው? አባሩት። ደህና ነሽ? ደህና ነኝ አባዬ። አምላኬ። እማዬ፣ ስልክሽ እየጠራ ነው። ሄሎ ሄሎ። ታዲያስ፣ በውስጥ በኩል ያለውን ጨርሻለሁ። ስለዚህ ከሁለት ቀን በኋላ መምጣት ትችላላችሁ። አይ ምንም ችግር የለም፣ ማስዋብ ብቻ ስለሆነ የቀረው ቶሎ ጨርሰዋለሁ። እሺ፣ መልካም ቀን። እማዬ፣ የሰርጉን ቀሚስ ጨረሹ መስሎኝ ነበር። ምነው እርዳታ ያስፈልግሻል እንዴ? አይ ልጄ፣ እሱን አልጨረስኩም፣ ነገ ጨርሰዋለሁ። በቃ እንደዛ ከሆነ አብረን ልንሰራ እንችላለን እማዬ። አይ ማሪ፣ አንቺ አሁን በጣም ደክሞሻል እኮ ለእኔ ተይልኝ። እሺ እማዬ፣ እባክሽን የምትፈልጊው ነገር ካለ ንገሪኝ። አይ ማሪ፣ እኔ አደርገዋለሁ። አሁን ወደ ክፍላችሁ ሄዳችሁ አረፍ በሉ፣ እራቱ ሲደርስ እኔ እጠራችኋለሁ። እሺ እማዬ፣ መልካም። እሺ ልጅ። ሼፍኪ ደግሞ ምን አደረግኩኝ? አይ ምንም አላደረግክም። አሁን ገንዘብ በጣም ያስፈልገኛል ሼፍኪ። አብዛኛውን ጊዜ ገንዘብ ከእኔ ጠይቀሽኝ አታውቂም ነበር እኮ። ይኸውልህ፣ አዲሱ ጨርቅ ላይ ስሰራ መቀሱ ከእጅ አመለጠኝና ጨርቁን እንዳላበላሸብኝ እና እናም አዲስ መግዛት አለብኝ። ጨርቁ በሜትር ቆይ ስንት ነው? ከ300 እስከ 400 ይደርሳል። ምን ምን አይነት ጨርቅ ነው? ቆይ ስንት ሜትር ቢሆን ነው? 10 ሜትር። ኦ ምን አይነት ጨርቅ ነው ይሄ ታዲያ? ይሄ እንደ ማንኛውም ጨርቅ ሳይሆን የሙሽራ ቀሚስ ነው። ይኸውልሽ አይሴ፣ ካፌ ውስጥ ያለው ነገር በጣም ጥሩ አይደለም ብዬሽ ነበር። ስለዚህ ምንም አይነት ገንዘብ የለኝም። አውቃለሁ ሼፍኪ። በጣም ከባድ ነው። በስራ ተወጥረናል። ፈረቃችን ጨምሯል።
እኛም እንደዛው። ኦ በቃ አሁን መሄድ አለብኝ እህቴ። እሺ እህቴ ቻው በቃ እሺ ቻው በቃ ሰላም ሁኑ። እሺ ቻው። አሁንት በጣም አድካሚ ነው። የወሩ መጨረሻ ድረስ እንዴት እንደምጠብቅ አላውቅም። እኔ ደግሞ ገና ስራ መጀመሪያ ስለሆነ ደሞዝ የለኝም። ቅድመ ክፍያ እንዲሰጡሽ ጠይቂ፣ ይሰጡሻል። ሰልማ አንድ ነገር ልጠይቅሽ። እሺ ጠይቂ። እዛ ቤት ውስጥ የተፈጠረ ነገር አለ፣ ትንሽ እየረበሽኝ ያለ ነገር አለ። አንቺም ሰምተሽ መሆን አለበት። ስለ ትርጉት ሰምተሽ ታውቂያለሽ? የምታውቂው ነገር አለ? አዎ ትርጉትን አውቀዋለሁ። እና ከአጎቴ ሼፍኪ ጋር ቁማር እንደሚጫወት እናቴ ወሬ ሰምታ ነበር፣ ግን እርግጠኛ ስላልነበርን ዝም አልን። ለዛ ነው እየጠየቅሽኝ ያለሽ። በቃ ተይው፣ አሁን ይረፍድብናል። እንሂድ በቃ። ስለ ከርማን ጋዜጣ ላይ የተጻፈውን አንብቤዋለሁ። ከተሰጡት አስተያየቶች ጋር አለመስማማት የማይቻል ነገር ነው። እውነት አንቺ በጣም ጥሩ ነገር ነው ያሰብሽው። ሀሳቡን ወድጀዋለሁ። በቤተሰባችን ስም ላመሰግን ይፈልጋለሁ። እንኳን ደስ አለሽ የኔ ልጅ። እንዴ ማመስገን ያለብኝ እኔ ነኝ አባዬ። የታወቀ ነው ካላንተ እምነትና ድጋፍ እኔ እዚህ ልደርስ አልችልም ነበር አባዬ። እንደዚህማ ራስሽን ዝቅ አታድርጊ። ብዙ ስትና ካሳየሽ የእውነት ነው ይመስላቸው የኔ ልጅ። እንደዛ አይሆንም። አሁ ሁልጊዜም ቢሆን እንደዚህ ናት። ጋዜጣ ላይ ሳየው በጣም ገርሞኝ ነበር። ዜናው ሲደርሳቸው ወዲያው ደወሉልኝ። ያው ለትንሽዬ ቃለ መጠየቅ ምንም ችግር የለውም ብዬ ነው። ጥሩ ነገር ነው ያደረግሽው። በጣም ጥሩ ነው። አሁ እንደውም የበለጠ ድጋፍ አደርግልሻለሁ። ትክክል ነሽ። ግን ስለዚህ ጉዳይ የአመቱ መጨረሻ ላይ እንወስን እና ደግሞ ቺናር በመምጣቱ ከእሱ ጋር አዲስ ስራ ልንጀምር አስበናል። ስለዚህ የዚህ አመት መጨረሻ ቀሪ ወረቀቶችን እንያው። ከዛ አሁ ላይ ምን ያህል ማጥፋት እንዳለብን የምንወስኑ ነገር ይሆናል። በዚህ ሀሳብ መስማማት እንችላለን? እንዴት ነው አልተቀበላችሁት? አቶ ፋሂም፣ አቶ ሳዲቅ መጥቷል። እሺ ወደ ማጥኛ ክፍል ውሰጂው። እሺ ወስደዋለሁ ጌታዬ። ይቅርታ መሄድ አለብኝ። በሉ መልካም ቀን። እሺ ቻው። ለእኔም ይቅርታ አድርጉልኝ፣ ልሂድ ስራ አለብኝ። መልካም እድል ይሁንልሽ። መልካም እድል። አመሰግናለሁ። ይቺ ሴት በጣም ትቀናብኛለች። ያልችን አያት አይደል? እነዚህ ምንድን ናቸው? ቺናር። አቤት። እነዚህ ምንድን ናቸው? ምንድን ነው? እና ተመልከተው። ምን አይተሽ ነው ዴኒዝ? ያን ቀን ፎቶ አላነሳኸኝም ብዬ አስቤ ነበር። አዎ እኔ ያን ቀን አንቺን ፎቶ አላነሳውሽ። ይኸውልሽ አንዳንድ ጊዜ መጀመሪያ ላይ ስትተዋወቁ ትንሽ ውሸት መናገር ይቻላል። ትውውቁ ደስ እንዲል ሲባል አልሰማሽም? እየቀለድክ ብን የለሁ? አይ አይደለም፣ ይቅርታ አድርጊልኝ። በጣም ይቅርታ። ቆይ እስኪ ንገረኝ፣ እዚህ ጋር ያስቀመጥኩ አንተ ነህ? ምንም አልወሰድክም ብለኝ አልነበረም? ስለ ፎቶዎቹ ምን ታስቢያለሽ? አያምሩ? ቆንጆ ናቸው። ቆይ ግን የዚህ ፎቶ ታሪክ ግን ምንድን ነው? የዚህ ፎቶ ታሪክማ ወደ ቤት እየተመለስኩ ነበር፣ ግን ትክክል አይደለም። ይሄ ፍቃድ ያገኘ ፎቶግራፍ አይደለም። አንድ የሆኑ ቅጽበቶችን አግኝተሽ በካሜራ ትይዣቸዋለሽ። ፈቃድ መጠየቅ አያስፈልግሽም። እንዴት ልታገኘኝ እንደቻልክ እስካሁን አልገባኝም። እንደዚህ አይነት ነገር አምልጦኝ አያውቅም። ፈቃድሽን መጠየቅ ፈልጌ ነበር፣ ግን ሁኔታ ማበለሸት አልፈልግም። ከዛ ሳልነግርሽ ፎቶ አነሳሁሽ። ግን እንደወደድሽው ተስፋ አደርጋለሁ። አይሰል ነይ እና ሻይ ጠጪ። አይ አመሰግናለሁ አይሪ። ምንም አይደለም፣ አይዞሽ፣ ሁሉም ነገር መፍትሄ አለ። በይ ሻይሽን ጠጪ። ብዙ አይደለም ግን ስራሽን ትጨርሻለሽ። ይሄ ያጠራቀምኩት ገንዘብ ነው። አይ
ይሄንን ገንዘብ ልቀበልሽ አልችልም። አይ ሴል በጣም ነው ያዘንኩት። አንዳንዴ እንደ እህቴ ትሆኛለሽ፣ አንዳንዴ ደግሞ እንደ ጓደኛዬ ትሆኛለሽ። ገንዘብ እኮ ያን ያህል ትርጉም ያለው ነገር አይደለም። እሺ በይኝ። እሺ ሀይሪ፣ ግን በፍጥነት መልሼ እከፍልሻለሁ። እሺ እሺ፣ ቶሎ ብለን ሻዩን እንጠጣና ሄደን ጨርቁን እንግዛ አይደል? የታኪን ስራ ከባድ ነው። እስር ቤት ውስጥ ገብቶ እንኳን ዝም ብሎ አልተቀመጠም። ግንኙነቱን አስፋፍቶ ከሰዎች ጋር ብዙ ስራ ሲሰራ ነበር። ለእሱ ይህንን ስራ መስጠት ማለት ትክክለኛ ነገር ነው ብዬ አላስብም። ወደፊት የሆነ አይነት ችግር ሊፈጥር ይችላል። አሁን እሱም ብንይዘው በጣም የተሻለ ነገር ይሆናል ብዬ አስባለሁ። ስለዛ መህሙ ስለሚባለው ሰውዬ የሰማሁ አዲስ ነገር አለ? አዎ፣ ሰሞኑን መሙ ስለሚባለው ሰውዬ አንድ የሰማሁት ነገር አለ። ከዓመታት በፊት በሕገ ወጥ በሰዎች ዝውውር ምክንያት ነው የታሰረው። አቶ ፋይ ኦርሃንን ውጭ አገር ማን እንዳገተው መገመት ትችላለህ? መህሙትና ታኪን ስለዚህ ጉዳይ የሚያውቁት ነገር አለ? መህሙት ሌላ ነገሮችን እያደረገ ነው። ይህንን እየደበቀ ያለው ከታኪን ነው። አይንን ከእሱ ላይ እንዳታነሳ። እሱ የሚታመን ሰው እንዳልሆነ ግልጽ ነው። ምንም አታስብ። በቅርቡ እንደሚለቀቅ ሰምቻለሁ። የሚጠጣውን ውሃ ምንጩን እንኳን ሳይቀር ማወቅ እንችላለን። ተስፋ አደርጋለሁ። እንኳን ደህና መጣህ ዘዲ። ታዲያስ እህቴ ሱዛን፣ የወይዘሪት ኢሲንን ፎቶ አምጥቻለሁ። ወይዘሪት ኢሲን እዚህ የለችም፣ ግን ይህንን ለወይዘሮ አሁ ሰጣታለሁ። እሺ፣ አመሰግናለሁ እህቴ። በቃ አሁን ወደ ስራዬ ልመለስ። ናና፣ የሎሚ ጭማቂ ሰርቻለሁ። ለወይዘሮ አሁ እስክሰጣት ድረስ መጠጣት ትችላለህ። ግባ። አመሰግናለሁ እህቴ ሱዛን። ወይዘሮ አሁ፣ የወይዘሮ ኢሲን ፎቶ መጥቷል። ይኸው። እሺ፣ ስጭኝ ሱዛን። መልካም ቀን ይሁንልሽ እመቤት። ለአንተ መልካም ቀን። እዚህ ለመገናኘት የፈለግሽው ለምንድን ነው? ልጅሽን እንደ ረሳሻት እህትሽንም ረሳሻት? እንዲያው አንቺ እኔን ልትረጅኝ አትችይ። የመረዳት ፍላጎቱም የለሽም። ታውቂያለሽ፣ ይህንን ህይወቴን ለመኖር በጣም ብዙ መስዋዕትነት ከፍዬበታለሁ። ይህንን ተረጅኝ። እሷ ምንም እንኳን ልጄ ብትሆንም እኔ ይህንን ህይወት መርጫለሁ። እናም የኔ ልጅ ልክ እንደ እኔ የራሷን የህይወት ምርጫ የምትመርጥበት ጊዜ ይመጣል። ታውቂያለሽ፣ አንቺን መደገፍ ፈልጋለሁ፣ ግን ደግሞ አንቺ እሱን አልተቀበልሽኝም። ቆይ ከዓመታት በኋላ እዚህ የተገናኘ ነው ለምንድን ነው? አይሴል ዴኒስ ታማ ነበር። እሷ ሁልጊዜ እናቴ እናቴ ትላለች። ህሊኔ አልፈቀደም ነበር። ምናልባት ሀሳብሽን ቀይረሽ ይሆናል ብዬ ነው። ዴኒስን አንቺ ጋር ብትወስጃት ጥሩ ነው። ጥሩ ህይወት መኖር ትችላለች። ግን ተሳስቻለሁ። አንቺ ልብሽን ከኮጃቢዎች አትክልት ቦታ ቀብረሸዋል። አሁን ለአመታት ዴኒስ ወደኩኝ። ይህን ፎቶግራፍ ለአመታት አይቼዋለሁ። እማዬ ወደኩኝ እኮ። አይዞሽ ማሪ፣ ነኝ ሄድ
አው አው ልጅ ምንድን ነው ተፈጠረው? ደና ነሽ? ምን ተፈጠረው ነው የኔ ልጅ? ምንም ደና ነኝ አባዬ። ከጃ ምልጦኝ ነው። እና ተጎዳሽ? እጅሽን ቆረጠሽ? አይ አልቆረጠኝም። ደና ነኝ አባዬ። የማን ፎቶግራፍ ነው? የኛ ነው አባዬ። የኛ ምንድን ነው? የሰርጋችን ነው። አሳጥቤው ልሰቅለው አስቤ ነው። ለዛ ነው። ኦ አምላኬ! እስኪ ፎቶ ልየው። ሱዛን! አቤት ወይዘሮ አሁን። ይሄንን ነገር ባክሽ አጥጂው። እሺ አጸደዋለሁ። አባዬ የፎቶ መስታወቱ ተሰባብሮ ተበታትኗል። ፎቶ ቢበላሽ ለባርሽ እንልክለትና እንዲያስተካክለው እናደርጋለን። እሺ አንቺ ምንም አታስቢ። ደህና ነሽ አይደለ ልጄ? ደህና ነኝ። አቤት ወይዘሮ አሁን። ይህን ፎቶግራፍ ማን ነው እዚህ ያመጣው? ለአቶ ባሪሽ የሚሰራው ልጅ ነው ይዞት የመጣው። ማድ ቤት ነው፣ የሎሚ ጭማቂ እየጠጣ ነው። እሺ ጥሩ አድርጓል። አንተ ነህ ይህን ፎቶግራፍ እዚህ ያመጣ? አዎ እኔ ነኝ ያመጣሁት። ቆይ እስኪ ንገረኝ፣ ማን የሰጠህ? አቶ ባሪሽ ነው የላከው። ወይዘሪት ኤሰን በአስቸኳይ ፈልገው ነው። እሺ ነው እንዴ? ሎሚውን ጠጣና ቶሎ ሂድ እንጂ። ይሄ ካፌ ነው እንዴ የሚመስልህ? እሺ በቃ አሁን ሆኖ ሄዳለሁ እመቤት። አንቺ በጭራሽ እህቴ ልትሆኝ አትችይም። እኔ በጭራሽ እንዳንቺ አይነት ህሊና ቢስ እህቴ የለችኝም። እህቴ እዚህ የመጣሁት እንድትፈርጅብኝ አይደለም፣ እባክሽ ተይ። ታያለሽ፣ እነዛ ቀናቶች ይመጣሉ፣ ይፈረድብሻል። አሁን ግን ያኔ በእኔ ምክንያት አይሆንም። እሱ ምንም አያገባኝም፣ በቃ ተይኝ። ያችን ትንሽዬ ልጅ ጥለሻት ስትሄጂ በጣም ነው ያዘንኩላት። ለሁለት ዓመት ያህል የገዛ እናቷን ጠረን ማሽተት እንኳን ያልቻለች ነበረች። ነግሬሻለሁ፣ እኔ እዚህ ለፍርድ አልመጣሁም። እና ታዲያ ለምንድን ነው የመጣሽው? ይኸውልሽ እህቴ፣ በጣም በብዙ ችግር ውስጥ እንዳለሽ አውቃለሁ። ልጄንም እንደምትንከባከቢልኝ አውቃለሁ። አሁን ላይ ይቺ ልጅ ከእኔ ጋር በምንም መንገድ ልወስዳት አልችልም። ግን ከፈቀድሽልኝ ቢያንስ በገንዘብ ልረዳሽ እችላለሁ። ከፈቀድኩልሽ ነው? ከፈቀድኩልሽ ነው የምትረጂኝ? ይኸውልሽ ስሚኝ፣ አሁ ምናልባት የእናትነት ፍቅር ላይኖርሽ ይችላል። የዚች ልጅ አክስት ነኝ እንጂ ሞግዚቱ አይደለሁም። ሰማሽኝ? አንቺም ሆንሽ ገንዘብሽ አታስፈልጉኝም። ለራሳችን አናንስም እሺ? መጀመሪያ የተሻለ ህይወት እፈልጋለሁ ስላልኩኝ ወቀሽኝ። አሁን ደግሞ ለረዳሽ እፈልጋለሁ ስላልኩሽ እየወቀሽኝ ነው ያለሽው። ተይ እንጂ እህቴ፣ ለምንድን ነው እንደዚህ የምታደርጊው? እማዬ። ልጄ። ስነ ስርዓት። እማዬ። ነይ ውዴ፣ ወደ ውስጥ እንግባ። ወደ ውጭ አትውጭ እሺ? ትሰሚኛለሽ? አሁን ከዚህ ሂጂ፣ ሁለተኛ ወደዚህ እንዳትመለሽ። ወንድሜ ነጅዲት እንዴት ነው? አመሰግናለሁ። እንዴት ነው? ደህና ነኝ። ስማኝ ትርጉቱ አዲስ መኪና መግዛቱን ሰማ? የማንጂ ላምኖት ገንዘብ እንደሰጠው አላውቅም። ብዙ የማይረቡ ሰዎች አሉ እኮ ገና እንዳየሃቸው ትለያቸዋለ። ይህ ትርጉት የሚሉት ሰው ግን አሰራሩን በደንብ ያውቃል፣ ባለሙያ ነው። ሰዎችን በደካማ ጊዜያቸው አጥቅቶ ያታላችኋል። ስማኝ ወንድሜ፣ ቆይ የምር ስለ ትርጉት ነው የምታወራው? አዎ ልክ ነች። ስለ እሱ ሰውዬ ነው የማወራው። ስሙን አትጥሪ። መልካም ቀን ይሆንልሽ። ወይ ትርጉት! ቆይ እስካሁን የት ነበርክ? ለሁለት ቀናት ያህል በስልክ ላገኝ እንኳን አልቻልኩ። ምን ነው ናፈኩ እንዴ ወንድሜ? አዎ በጣም ናፍቀኝ ነበር ብሽቅ፣ በጣም ነው ናፈቀኝ። ስማ ገደል ውስጥ እየገባው ነው ያለሁት፣ ሊያበቀልኝ ነው።
እሺ ወንድሜ አንተ ምንም ነገር አታስብ መፍትሄ አናጣ አንተ ጋር ችግር ካለ መፍትሄ ይነግራለ እዳው ስለ ተጻፈው ስምና ፊርማ ያንተ አይደለም ኦጉዝ እስቲ ሻምጣልኝ ማውራት መቀላል ኦ ሼፍኪ አላውቀውም ብለህ ነበር ይገርማል ሁልጊዜ እንደዋሸህ ነው ግን ያን ያህል ደነዝ አይደለም ማታ ቤት ስትመጣ እንገናኛለን በጣም ሰልችቶኛል ዘኪ እዚህ ነበርክ እንዴ አዎ እዚህ ነበርኩኝ ይሄ ረጅም ርቀት መጓዝ እየሰባበረኝ ነው በቀን ከአንድ ሺህ እርምጃ በላይ እየተራመድኩ ነው ያማል ምንድነው እሄንን ሁሉ መንገድ ሄድኩኝ ከዛ እንደገና ተቀመጥኩኝ ተመለስኩኝ ድሮ የጫማ ቁጥሬ 44 ነበር አሁን 45 ሆኗል እኔ አላውቅም ወይዘሪት የሰን ፎቶውን ብላ ጠየቀች እኔም ፎቶውን ይዤ ቤቷ ሄድኩኝ ዘኪ ግን ትክክለኛውን ፎቶ መውሰድን እርግጠኛ ነህ የኢስን ፎቶ እዚህ ነው ያለው የኔን ግን ላገኘው አልቻልኩም ኦ አይሆንም ለዛ ነው ፎቶውን ስታይ የተናደደችው ማለት ነው በቃ መልሼ አመጣዋለሁ አየ ችግር የለውም በቃ ሌላ ኮምፒውተሬ ላይ አለ እሱን አወጣዋለሁ ኦይ ወይ ጥሩ እዛ ድጋሚ ተመልሼ አልሄድም ማለት ነው ገላግለሽኛል ጥሩ እሺ የሎሚ ጭማቂ መጠጣት ትፈልጋለህ አይ አልፈልግም ግድ የለም ቆይ ላምጣልሽ እሺ ስራ ነው ይሰሩት የውሸት መሆናቸውን ማንንም ሊገባ አይችልም እነዚህ አሰተኛ ሰነዶች ብዙ ገንዘብ ያወጣሉ ቀላል አይደለም ደግሞ የሚቀጠለው ዝውውር የሚሆነው ወደ ኢስታንቡል ነው እዛ እንዲደርሱ የምትችለውን ሁሉ ማድረግ አለበት ስለሱ ሐሳብ አይግባ ለኮጃቢ የንጻ መሳሪያ ካውች የሚጭን የጭነት መኪና ውስጥ ቦታ አይጠፋም ምንም አታስብ የኔ ልጅ እንግዲያውስ ተስማምተናል ስለዚህ ቀስ ካሉ ችግር አለ ማለት ነው አሁን ላይ ከኮጃቢዎች የምንፈልገውን ነገር በሙሉ አግኝተናል ስለዚህ አሁን ይህንን ነገር በጭራሽ ማቆም አንችልም አባዬ ሰርዳር አንዳንድ የማይገቡ ነገሮች አሉ የኔ ልጅ ሁልጊዜም ቢሆን ከእንደዚህ አይነት ነገሮች ለመራቅ ስትሞክር እጅህንና እግርህን ይቆርጡልሃል ይሄ ነገር ግልጽ ሆኖ ጋድ ከወጣ ያበቃልናል ማለት ነው የኮጃቢዎች መንገድ ላይ በጭራሽ ዳግመኛ መግባት አንችልም ايو لمن مسألة چينار بزي ماريت قد يلي مطرات ارجمرون ايو اللي بزي پروغرام لتارغو تشلالا اشي زاكي باريس النزي ناغروش تهستمره من دي سلام سلام ليتنا انكوان دانا متاهون دمي اندين ناچو اند مل کامزين هالين من دن ناو يو ارال سنت باب منگدو چين کا چينار گار وسدن هال مسرات انچلالن او بتام دسي ميل نگر ناو ግን ይሄ ነገር ካሰብነው በላይ በጣም አድካሚ ነው የሚሆነው እኔ ማድረግ የምችለው ነገር አለ? አዎ በሚገባ ዴኒስ ቀረጻውን አንቺ ነሽ የምትሰሪው የምርህን ነው ያልከው? በህይወቴ እንደዚህ ቁም ነገር አውርቼ አላውቅም የእውነት ይሄ በጣም ትልቅ ስራ ነው ባሪሽ በጣም ነው የማመሰግነው እንዳይጸጽስ ለማድረግ ትቻለኝን ሁሉ እጥራለሁ እሺ ምንም አታስብ ቢሆንም ይሻላል ምን ነው ዘኪ ዛሬ ቀን እንዴት ነበር? በጣም ጥሩ ነበር አመሰግናለሁ ወንድሜ ያው እንግዲህ እኔም እንዳሰብኩት ነው የሎሚ ጭማቂ መጠጣ ትፈልጋለህ ዘኪ? አይ ወንድሜ ውይ ይቅርብኝ። ብራቮ ጎበዝ ይሄ በጣም ጥሩ ስራ ነው። በጣም አመሰግናለሁ ወይዘሪት ላይላ የተቻለኝን ሁሉ ለማድረግ እየጣርኩኝ ነው ያለሁት። አዎ በደንብ አመሻለሁ። ሳስበው ስኬታማ የምትሆን ይመስለኛል። አሁን ላይ ምን ማለት እንደምችላለሁ አውቅ የኛን ጎበስ አሪስኪ ተመልከቱት እውነት ስዕሎቹ በጣም ነው የሚያማምሩት እድሜ ላንቺ አንድ ቀን ይልፋቴን ዋጋ እንደማገኝ ያውቃለሁ ይዘርስ ላይላ የምሬ ነው በጣም አመሰግናለሁ በጣም ቆንጆ ስራ ነው አመሰግናለሁ እሺ
ወይዘሪቱ ወይኩ እንዴት ነሽ? አለሁ። ዛሬ ላንቺ አዘጋጀሁት ሰርፕራይዝ አለኝ። ተይ እንደዛ እንዳትይኝ፣ ማታ ስትመጪ ትደርሽበታለሽ። ይህንን ማወቅ ያለብኝ አይመስለኝም። እነዚህ ደግሞ በጣም ቆንጆ ናቸው። ስሚኝማ፣ እነዚህን ሰዎች በጣም ይወዳቸዋል። በጣም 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 የሚያስደነግጥ ዜና ነው የሚሆነው። እውነቴን ነው የምልሽ፣ እነዚህ ፎቶግራፎች በጣም አስደምመውኛል፣ ወድጃቸዋለሁ። ቆንጆ አንቺ እኮ እንከን የሌለሽ ልጅ ነሽ። አዎ፣ ግን ቺናርም ምርጥ ፎቶግራፍ አንሺ ነው። ይህ እስኪ፣ በጣም ነው የሚያምረው። እንዴት የሚያምር ፎቶ እንዳነሳ! እኔ ይህንን የበለጠ ወድጀዋለሁ። እስኪ ል ውይ እማዬ፣ በቃ አንቺ እንደዚህ አይነት ነገር ሁሉም ቦታ ማግኘት ትችያለሽ አይደል? ያቺ ዴኒዝ የምትባለው እኮ ናት ይህን ያነሳችሁ። ምን ያነሳው ና ስታስጠላ። ዴኒዝ ደግሞ ማናት? ባርሽ ስቱዲዮ ውስጥ ገና ስራ መጀመሯ ነው። እኛ ድርጅት ውስጥ ያለችው የእኩ ታላቅ እህት ናት። ምንም አታስፈልግ ስናት። በጣም መፍጠን አለብን። የብረት ዋጋ ትላንትና አንድ ቢሆን ነገ ሁለት ነው፣ እና ነገም ሶስትም ሊሆን ይችላል አይደለ? በደንብ አውቃለሁ። ለእኔ ተውልኝ አባዬ፣ ግን ትእዛዙ ተቀይሯል። እኛ እኮ ገንዘባችንን ሰጥተን ብረቱን እናከማች ነበር፣ ግን አሁን ብረቱን ለመሸጥ ማንም ሰው ፈቃደኛ አይደለም። ማንም ሰው የለም። የድሮ ወዳጆችን ላዋራቸው እችላለሁ። አንድ መፍትሄ አናጣም። በነገራችን ላይ አቶ ሳዲቅን ትናንት እዚህ መጥቶ አይቼው ነበር አባዬ። አስፈላጊ ነገር አለ እንዴ? ያን ያህል ብዙ ጊዜ ወደዚህ አይመጣም ነበር። አይ አስፈላጊ ነገር አይደለም፣ ዝም ብሎ ለመጠየቅ ነው የመጣው። እኔ ግን ሰሞኑን ስለ መህሙት አንድ የሚገርም ነገር ሰምቻለሁ። ከዓመታት በፊት በሕገ ወጥ የሰዎች ዝውውር ምክንያት ነው የታሰረው። አቶ ፋይ ኦርሃንን ውጭ አገር ማን እንዳገተው መገመት ትችላለህ? መህሙት። ቆይ ግን ተኪን ስለዚህ የሚያውቀው ነገር አለ? መህሙት በአሁን ሰዓት ሌሎች ሥራዎች እየሠራ ነው ያለው። ይህንን በጭራሽ ለተኪን አይነግረውም። አይንህን ከእሱ ላይ እንዳታነሳ። እሱ በጭራሽ የሚታመን ሰው አይደለም። ምንም እንዳታስብ፣ እርግጠኛ ነኝ በቅርቡ ይለቀቃል። የሚጠጣውን የውሃ ምንጭ እንኳን ከየት እንደሆነ እናጣራለን። ግቡ። መግባት እችላለሁ? አዎ ልጄ፣ ግባ፣ ተቀመጥ። እንዴት ነህ አባቴ? ደህና ነኝ። እና አንተ እንዴት ነህ? ጥሩ የስነ ህንፃ ባለሙያ አግኝቻለሁ አባዬ። እናም ደግሞ ንድፉን በተሻለ ፍጥነት ጨርሶ ለእኛ ይልክልናል። ጥሩ አድርገሃል። አንተ እዚህ ስራ ላይ እንድትገባ የፈለግኩትም ለዛ ነው። ይሄ ጊዜ ከመቼም የበለጠ ለእኛ አስፈላጊ ነው። አንድ የባከነች ሰከንድ ማለት ከኪሳችን ገንዘብ ወጣ ማለት ነው። በጣም የሚገርም ወንድም ነው ያለህ። ልክ ነህ አባዬ። በዚህ ሰዓት እንዳንተ አይነት ቤተሰብ ስላለኝ በጣም እድለኛ ነኝ። በጣም ነው የማመሰግነው። አመሰግናለሁ ልጄ። በቃ አሁን ልሂድ አባዬ። እሺ ይቻላል። አቤት ባሪሽ፣ እንዴት ነህ? ሰላም ነው? ደህና ነኝ። እንደምታውቀው ለመልመድ እየሞከርኩኝ ያለሁት። እዚህ ነገሮች ለእኔ ጥሩ አይደሉም፣ ግን አንተ ደህና ነህ አይደል? ሁሉም ነገር እንዳሰብነው ቢሆን በጣም ደስ ይለኝ ነበር፣ አብረን መስራት ብንችል ማለቴ ነው። አንድ ነገር ልንገርህ ባሪሽ፣ የኡራል ስራ የሚለው ጋር አብረን እንሂድ? አይ በአሁኑም አልፈዋል። ስራውን ለዴኒስ ሰጥቻታለሁ። ለዴኒስ ሰጠሃት? እሺ ጥሩ፣ ከእሷ ጋር አብረን መሄድ እንችላለን። አሁን ላይ እኛ ከአንተ ብዙ እቃዎች መውሰድ አለብን። ለእኔ ይመቸኛል። ማለት በዛው ዘና ማለት ትችላላችሁ ማለት ነው። እሺ በቃ በጣም ጥሩ። በቃ ነገ እንገናኛለን። እሺ ወንድሜ፣ ቻው። ራስን ጠብቅ ደግሞ። እሺ በል ቻው። ቻው ቻው ቻው። አቤት። ሄሎ
አሁን የት እንዳለው ገምሽ እስኪ። እኔ ምንም ነገር ማወቅ አልፈልግም። ስታውቂው ግን በጣም ነው የሚገርምሽ። ልክ ስታየው አታምኝኝም። ቆይ ምኑን ሳየው? አዎ አሁን በራችሁ ጋር ነኝ። ቶሎ ነኝ። ቆይ አንተ እዚህ ምንድን ነው የምትሰራው? ሰርፕራይዝ አለኝ ብዬ ነግሬሻል ነበር። ኧረ እንደዛ ነው እንዴ? በፍጹም አይደለም። ግን ነይ ወደዚህ፣ እየጠበኩሽ ነው። አሁን አልችልም፣ በጣም ደክሞኛል። ከደከመሽ እኔ እሸከምሻለሁ የኔ ፍቅር። አሁን ቶሎ ነኝ። መውጣት አልፈልግም፣ በዚህ ሰዓት ከቤት መውጣት አልፈልግም። የምርሽን ነው? ግን አሁን እዚህ ሰዎች እንዲሰበሰቡ ትፈልጊያለሽ? እሺ አትጃጃል፣ መጣሁ። በቃ ጠብቀኝ፣ አሁን እመጣለሁ። እሺ በቃ ፍጠኝ፣ እየጠበኩሽ ነው። መቻው ቶሎ ነኝ። ወዴት ነው? ሰርፕራይዝ ነው። ንገረኝ እንጂ። ነገርኩሽ፣ ሰርፕራይዝ ነው። ግቢ። ፍቅር፣ ሰርፕራይዝ ነው። እንዴት የሚገርም ሰርፕራይዝ ነው! ይገርማል። ሁሌም ይዘኸኝ የምትመጣበት ቦታ እኮ ነው ያመጣኸኝ። ገና ሰርፕራይዙን አላየሽውም። ትንሽ ብቻ ጠብቂ። በይ ቆንጆ ሸሚዝ ነው፣ በጣም የሚያምረው። የምርህና ቢሆን ደስ ይለኝ ነበር። ሰላም። አንተ ስትመጣ ቡድኑ አሁን ሙሉ ሆነ። እሺ ሰዎች፣ ላስተዋውቃችሁ። ኦይኩ ትባላለች። ከዚህ በፊት የማውቀሽ ይመስለኛል። ወንድሜ ገና እኮ አውርቼ አልጨረስኩም። ኦይኩ የኔ ፍቅረኛ ናት። የምርህን ነው? ኦ የምርህን? እውነት በጣም ደስ ይላል። መች ነው የተዋወቃችሁት? በነገራችን ላይ ረጅም ጊዜ ሆኖናል፣ ግን አሁን ነው ለሰዎች ለመናገር የወሰነ። አንተ ነው የወሰንከው? ያው ይሄ ነገር አንቺ እንደዚህ የሚልሽ መስሎኝ ነበር። እና ሰርፕራይዝ አድርገኝ ጓደኞችን ታስተዋውቀኝ ሁሉም ነገር ሰላም የሚሆን መስሎ ነበር። ከማንም በላይ ድጋፍ የሚያስፈልገኝ ሰዓት ላይ ከጎኔ አለመቆብ ምንም ችግር የለውም። ማሪ ገና እኮ መጀመሪያ ሁሉንም ነገር ቀይረዋል። ነው እንዴ? እስካሁን ቆይተን ፍቅረኛ ሞች ካልክማ ለሌላው ነገር 14 ዓመት ልፈጅ ነው። በቃሽ፣ ነይ። እሺ እንዴት ናችሁ? ሁሉም እንደዛው ነው። አንተ እንዴት ነው? ከተገናኘን ረጅም ጊዜ ሆነ። ሼፍኪ አላምንህም። ቆይ ሚስትህን እንዴት እንደዚህ አይነት ውሸት ተዋሻታለህ? እስቲ ንገረኝ። ቆይ ምን እያልሽ ነው ያለሽው? ደግሞ የምን ውሸት ነገርኩሽና ነው እንደዚህ የምትይኝ? ያንን ሰውዬ እኮ አላውቀውም ብለኸኝ ነበር። እኔ አላውቀውም? ሼፍኪ በፈጠረህ አትዋሸኝ። ካፌ ፊት ለፊት አይቻችኋለሁ፣ ስታወሩ ነበር እኮ። ምን መሰለሽ፣ ያን ያህል ከእሱ ጋር ቅርርብ ስለሌለኝ ነው አላውቀውም ያልኩሽ። አንተ ሰውዬ ልታሳብደኝ ነው እንዴ የምትፈልገው? ይኸውልህ እኛ ላይ የሆነ ነገር እያደረግክ ከሆነ ዋጋ እኔ የማስከፍልህ። መቼ ነው ደስተኛ ላድርግሽ የምችለው? አሁንስ በጣም ግራ ገባኝ። እስቲ እኔን ደስተኛ ለማድረግ ምን አድርገ ታውቅና ነው? ቆይ ከዚህ በላይ ምን ላድርግልሽ? የእህትሽን ልጅ አምጥቼ አባቶ እንኳት አቁም። ዴኒስ ትሰማለች። ሁሌ ማውራት ያለብኝ አንቺ እንደፈለግሽ ነው አይደል? በድብቅ ነገሮች እኔ የማደርገው እኔ ብቻ ነኝ። እነዋሽሁ ከቁማርተኞቹ ጋር አየሁ። በሩ ፊት ለፊት ቆማችሁ ስታወሩ ነበር። አጠገቤ ያየሽው ሰው በሙሉ ጓደኛዬ ነው ማለት ነው? በፈጣሪ አላውቅም። በጣም ቅርበት ያላችሁ ትመስላላችሁ ሼፍ። አይሴል እባክሽን አቁሜ፣ የማያን ነገር ውስጥ እየከተትሽ ነው። ስለምንድን ነው የምታወሩት? ምንም አይደል ልጄ። ቆይ ግን ምን ሰማሽ? አይ ልጄ፣ በባልና በሚስት መሃል የሚፈጠር ትንሽዬ ግጭት ናት። ከባድ ነገር አይደለም። ከእናንተ ጋር የሚያገናኘው ነገር የለውም። ከባድ ነገር አይደለም። ምንም ነገር የለውም። በሁለታችን መሃል ትክክል ነው አባዬ። ልጅ ከመሆኔ ውጭ ያለው ነገር ከኔ ጋር የሚያገናኘው ነገር የለም። አይ ልጄ ተሳስተሻል። አባትሽ እንደዛ ማለት ፈልጎ አይደለም። እውነቴን ነው። ይሄ ነገር በጣም ነው የሰለቸኝ። አሁንስ ላብድ ነው። ልትነግሪኝ ትቻለሽ ወይስ ከኔ መደበቅሽን ትቀጥያለሽ? እማዬ የምር ስለምንድን ነው የምትጨቃጨቁት?
ያው እንደምታውቀው አባቴ ስራ ይሆነለት አይደለም እና የገንዘብ ችግር ገጥሞን ነው። እሱ ነው በቃ ምንም ማስፈልጊ ነገር አይደለም። ነይ አሁን ንቀመጥ በቃ እሺ። አታስቢ ምንም ማነው። ማሬ ስለምንድን ነው የምታስብ? ሰልማ ወሬው የእውነት ነው መሰለኝ። ቱርጉት የሚባለው ሰው የአባቴን ቁማርተኛ አድርጎታል። እድሜው ረጅም ነው። ያው ልሽ እዛ ጋር ተመልከች። ወደዛ እሱ ነው። አዎ ነው። መታወቅ አለብኝ። በቃ መጣሁ። ቻው። ሰላም። ይቅርታ አንዴ ቆይ። ጠራሽ? ሰዎች ቁማር እንዲጫወቱ ታደርጋለህ? አንቺ ማነሽ? የሺፍኪ ልጅ ነኝ። የሺፍኪ ልጅ ነሽ? ነገሩን በሌላ መንገድ ነው የተረዳሽው። አባትሽ እንደዚህ አይነት ነገር የሚያደርግ ይመስልሻል? እና ምን ያደረግከውን ያለኸው? እሺ አንዴ ከአባትሽ ገንዘብ ተበደርኩኝ። መክፈል አልቻልኩም፣ ስራም ማግኘት አልቻልኩም ነበር። ከዛ ያለኝን አማራጭ ተጠቀምኩ። እሺ ለጊዜው አመኛለሁ። በቃ እሺ እንዳልከው ይሁን። ቡናው ደርሷል የኔ ውድ። በጣም ደስ ይላል። እስር ቤት ውስጥ ለአመታት ታስሬ በነበረበት ጊዜ ቡና ነበር የናፈቀኝ። በል ጠጣ። ከኮጃቢ ሙሽራ አሁ ጋር ያለሽ ግንኙነት እንዴት ነው? ይሄ መጥፎ ነገር አይደለም፣ ግን እኔ ስገምት ስለ ሩሲያው ጉዳይ የጠረጠረች ይመስለኛል። እየተጠነቀቅሽ ኑራን ሴትዮዋ ብዙ ነገር እንዳታውቅ። አይ አይ ሩሱን ቀይሬዋለሁ፣ አታስብ። እንደዛ አታድርጊ ማሪ፣ እንደዛ አታድርጊ። ይኸውልሽ በጣም መጠንቀቅ አለብን። አንቺ እንደዚህ አይነት ሁኔታ ውስጥ በጭራሽ እንድትገቢ አልፈልግም። ማንም ሰው መቼም ቢሆን መጠራጠር እንደሌለበት አረጋጭ። እሺ ማሪ። ጥሩ፣ አንተ ምንም አታስብ። ነገሮች ጥሩ ናቸው፣ ግን በቂ አይደለም። ከኮጃቤ ቤተሰብ ጋር መዛመድ አለብን እና ደግሞ ኦዝጉርን ለይሴ መዳር ይቻላል። ከዛ ወይዘሮ አሁ በእጃችን እናስገባታለን ማለት ነው አይደለም እንዴ? ተስፋ አደርጋለሁ ማሪ፣ እንደሚሳካልን ተስፋ አደርጋለሁ። እኔም ተስፋ አደርጋለሁ። ይኸው ወይዘሮ አሁ። አመሰግናለሁ ሱዛን። መልካም ጊዜ። ለአዲሶቹ ሰራተኞች ስራው በምን ሰዓትና በምን መልኩ መስራት እንዳለበት ነግረሻቸዋል አይደል? ወይስ አልነግረሻቸውም? ነግሬያቸዋለሁ። መልካም ጊዜ። አባዬ በእኔ እንዳልተናደድክ ተስፋ አድርጋለሁ። ለሰራተኞቹ ውጭውን እንዲያጸዱት የነገርኳቸው እኔ ነኝ። አይ እንደሱ አትበይ ልጅ፣ የአንቺ ጥፋት አልነበረ። የአትክልተኞቹ ጥፋትና የኃላፊነት መጉደል። ቆይ ግን ማታ ምንድን ነበር የተፈጠረው? አባቴ ፋሂም፣ እያንን ቦታ ማጽዳት የለብንም። ተረድቼሻለሁ ልጄ፣ እንደተጎዳሽ አውቃለሁ። ግን ሁላችንም ተጎድተናል። እድሜ ለልጄ። ያው በየአመቱ ለምስጠፋ ጸሎት ታደርጋለች፣ መደረግ ያለበትን ሁሉ ታደርጋለች። ለሙስጠፋ ብላ እንደምታደርገው ተስፋ አድርጋለሁ። ወንድሜ ያ ስራ እንዴት ሆነልህ? ጥሩ የሚሆን ይመስለኛል የሚሉትን እንሰማለን። እስኪ እሺ፣ እንደዛ ከሆነ ትሰማ አሳውቀኝ። እስኪ ጥሩ የሚሆን ይመስለኛል፣ በሚቀጥለው አብረን እንሰራለን። ወይኔ በጣም አርፍጃለሁ። በቃ ተዘጋጅቼ ቶሎ ልውጣ፣ የኡራን ባስ እንዳያመልጠኝ። አታረፍጅም። እንዴት ነው ማላረፍደው? ያ ባስ ካመለጠኝ ድጋሚ ልይዘው አልችልም እኮ። መሄድ አለብኝ በቃ። ከቺናር ጋር አብራችሁ ነው የምትሄዱት? ከቺናር ጋር? እንዴት ማለት? አዎ፣ ግን አንቺም ከፈለግሽ ማለት ነው። እንድመጣ የማትፈልግ ከሆነ አልመጣም፣ ችግር የለውም። መምጣት የምትፈልግ ከሆነ መምጣት ትችላለህ። ማለቴ ምንም ቢሆን ቅጥረኛ ነኝ። ለማንኛውም ይሄ ዛሬውኑ ታትሞ መውጣት አለበት። መልካም ጉዞ፣ መልካም እድል። ነገ እንገናኛለን ዴኒስ። በል ደህና። ቻው ቻው። እንግዲያስ ቶሎ ብለን እንሂድ፣ ብዙ የምናደርጋቸው ነገሮች አሉ። በመኪና መሄድ እንችላለን። ተረጋ። እሺ በቃ እሱም አሪፍ ነው። እሺ በቃ እንሂድ።